ክብራትና ክብራት ተመልካቻችን እንግዲህ አሁን የሚገኘው ጃል ሜዳ ነው። በታምኑም ባታምኑም የሚገኘው እንግዲህ ጃል ሜዳ ነው። የጃል ሜዳ የበፊት ገጽታ እንግዲህ ይሄን አይመስልም ነበር። አሁን ደግሞ ይሄን መስሏል። ጃል ሜዳ ሲነሳ በጣም ብዙ ነገር ይነሳል። ጃል ሜዳ ማለት ራሱ ከስሙ የጃኑ ሜዳ ማለት ነው። የፈረስ ውድድር፣ ኳስ፣ ሩጫ እንዲሁም ደግሞ በዋነኝነት የጥምቀት በዓል የሚከበርበት ነው። የጥምቀት በዓል እየደረሰ ነው። እንኳን የጥምቀት በዓል ለማክበር ቀርቶ አሁን ራሱ ቆሞ ለመቀረጽ በጣም ይከብዳል ያለው ሁኔታ። እንደምትመለከቱ እንግዲህ ዞር ዞር ብዬ አሳያችኋለሁ። የተለያዩ ቆሻዎች አሉ፣ እዚህ ቦታ ላይ ተጥለው አሉ። የጃል ሜዳ ገጽታ እንግዲህ ሙሉ በሙሉ በሚቻል መንገድ ተቀይሯል። ይሄን ነገር እንግዲህ ማን ነው የሚመለከተው ብለን ስናስብ እንግዲህ የከተማ አስተዳደሩ ነው። የከተማ አስተዳደሩ ይሄን ነገር ምን ያደርገዋል በዚህ ወራት ውስጥ ይሄን ነገር ቀይሮ ወደ በፊት ገጽታው ይመልሷል የሚለውን ጥያቄ እንግዲህ ለሱ ጥያቄውን እንተዋለን። ተመልሰን ስንገናኝ እንግዲህ የተለያዩ ቦታዎች እንቃኛለን። ያለውን ሁኔታ አሳያችኋለሁ። አብራችሁን ቆዩ። እንግዲህ እንዳለ ነው ይህ ቦታ የተቀየረው። የቆሻ መጣያ ሆኗል። የኮዳዎች ይሸጡበታል፣ ድንቾች ይሸጡበታል ምናምን። በዛው ልክ ደግሞ የበሰበሱ ቲማቲሞች እንደምንመለከተው አሁን ከጎን ያሉት ነገር ቲማቲሞች ምናምን ተጥሎበታል እና ይህ ቦታ ትልቅ ቦታ ነው። ቅድም እንደነገርኳችሁ እንግዲህ ጃል ሜዳ ማለት የጃንዌ ሜዳ እንደማለት ነው። ብዙ የፈረስ ውድድር የሚደረግበት በርካታ የሩጫ የሚደረግበት ኳስ የሚደረግበት ከዛም ባሻገር ደግሞ ጃል ሜዳ ሲነሳ የጥምቀት በዓል የሚከበርበት ነው እና ጃል ሜዳና ጥምቀትን ብዙ የሚያሳስራቸው ነገሮች አሉ። የኔ እናት አባቴ ራሱ የተበሰበት ምክንያት በዚህ በጃል ሜዳ ምክንያት በዓሉ የሚከበርበት ነው እና በዓሉ ደግሞ አገራዊ ፋይዳ አለው። ይህ አገራዊ ፋይዳ ማለት የተለያዩ ቱሪስቶች መጥተው ይጎበኙታል ይህን ባህል ዩኔስኮ ላይም ተመዝግቧል። ስለዚህ ይሄን ባህል እንደ ማጥፋት ነው የሚሰማኝ እና ኦልሬዲ አሁን እንዳለ ዳሜጅ ሆኗል። ጠቅላላ ይህ ቦታ የአታክል ተራ ተቀይሯል። እንግዲህ ጃል ሜዳ ወደ አታክል ተራ ተቀይሯል። የታዘብኩትን ይህን ይመስል ነበረ። ተመልስ እንገናኛለን። አብራችሁን ቆዩ።